እንዴት ነው የባይብል ሶፍትዌር ማግኔት ምንችለው? ጎግል ላይ ስጽፉ አይመጣላችሁም በርግጠኝነት ማለት ነው። ስለዚህ አንድ ሶፍትዌር አለ ለማንኛውም ኦፕሬቲንግ ሲስተም ለዊንዶው ለሊኒክስ ለማክ የተሰራ ማለት ነው። ስለዚህ እሱ እንዴት ነው ኮምፒውተራችን ላይ መጫን ምንችለው የሚለውን አሳያችኋለሁ። ሰላም ጤና ይስጥልን ወዴ ተከበራችሁ የዩቲዩብ ቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮአችን ደግሞ የምናየው ለማንኛውም ኦፕሬቲንግ ሲስተም እንዴት ነው የባይብል ሶፍትዌር ማግኔት ምንችለው? ጎግል ላይ ስጽፉ አይመጣላችሁም በርግጠኝነት ማለት ነው። ስለዚህ አንድ ሶፍትዌር አለ ለማንኛውም ኦፕሬቲንግ ሲስተም ለዊንዶው ለሊኒክስ ለማክ የተሰራ ማለት ነው። ስለዚህ እሱ እንዴት ነው ኮምፒውተራችን ላይ መጫን ምንችለው የሚለውን አሳያችኋለሁ ማለት ነው። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ Subscribe እንዲሁም የደወል ምልክቷን ኦን ላይ ማድረግ እንዳትረሱ። እንዲሁም ይሄ ቪዲዮ ለብዙዎች እንዲደርስ ላይክ በማድረግ ይሄ ቪዲዮ ለብዙ ሰው እንዲደርስ ማድረግ ትችላላችሁ ማለት ነው። ስለዚህ አሁን ወደ ጎግል ላይ እንሄዳለን። ጎግል ላይ ከሄድን በኋላ እዚህ ጋር iota ባይብል እንደምትመለከቱት ይሄው እዚህ ጋር መጥቷል። iota ባይብል ብለን ሰርች እናደርጋለን። ሰርች ካደረግን በኋላ እዚህ ሁለተኛው ላይ የሚመጣው ዌብሳይት አለ ኢየሱስ.com የሚለው እቺኛውን ዌብሳይት ክሊክ እናደርጋለን። ክሊክ ካደረግን በኋላ እንደምትመለከቱት በሁሉም ኦፕሬቲንግ ሲስተሞች አሉ። እዚህ ጋር እንደምትመለከቱት በዊንዶው በማክ በሊኒክስ በሶስቱም ኦፕሬቲንግ ሲስተሞች አሉ። ስለዚህ መርጣችሁ በፈለጋችሁት ማውረድ ትችላላችሁ። ስለዚህ እኔ አሁን እየተጠቀምኩት ያለው ዊንዶው ስለሆነ ዊንዶው ኦፕሬቲንግ ሲስተም ነው 17.27 ሜጋባይት ነው። እሱን ክሊክ አድርጉት። ክሊክ በማድረግ የውና በአይዲኤም ዳውንሎድ ላደርጋለኝ። ስለዚህ በአይዲኤም ዳውንሎድ ያደርግልኛል ማለት ነው። ስለዚህ በፈለጋችሁት ኦፕሬቲንግ ሲስተም መጣችሁ ዳውንሎድ ማድረግ ትችላላችሁ። እንደምትመለከቱት ዳውንሎድ አድርጎ ጨርሶልኛል። አሁን ኦፕን ለዋለሁ። ከዛ ኢንስታል እናደርጋለን። ፐርሚሽን ይጠይቀናል። እዚህ ጋር የስ በሉት ካልታያችሁ የስ ትላለህ እንደምትመለከቱት። ከዛ ይሄንን ኔክስት ኦኬ አይ አክሰፕት አግሪመንት ከዛ ኔክስት ትላላችሁ ኔክስት። ከዛ ክሬት ዲስክቶፕ አይከን ክሬት ሊውዝ እሺ ይሄንን ሁለቱንም ክሊክ አደረጉ። ከዛ ኔክስት ከዛ ኢንስታል እናደርጋለን ማለት ነው። በጣም አሪፍ ላውንች ያደርግ። አሁን በጣም አሪፍ ሶፍትዌር ነው። በጣም ደስ ይላል። እሺ አሁን ይታደስ ይቅርብኝ። እኔ አሁን ይቅርብኝ አልኩ። እናንተ ማሳደስ ትችላላችሁ። ይሄን ይመስላል። እሺ ክሊክ በሉት። ይሄን ይመስላል። ምን አዲስ ነገር አለ? ስለ ሶፍትዌሩ ሙሉ ማብራሪያ አለ ማለት ነው። ስለዚህ አሁን እዚህ ጋር እዚህ ጋር ፎንቶች አሉ እንደምትመለከቱት ወደ 10 የሚሆኑ ፎንቶች አሉ። በሚመቻችሁ ፎንት መቀየር ትችላላችሁ ማለት ነው። እዚህ ጋር ማውጫ አለ። ብሉ ኪዳን፣ አዲስ ኪዳን። ለምሳሌ አንዱን እንከፍት። ኦሪት ዘፍጥረት እንደምትመለከቱት ይሄን ይመስላል። ቁጥር 2 እዚህ ጋር ዲማይት ትችላላችሁ። አማርኛ አለ፣ ሌላ እንግሊዘኛም አለ። እንደምትመለከቱት ያመሳከራችሁ በግራና በቀኝ ማንበብ ትችላላችሁ ማለት ነው። ሚገርም ሶፍትዌር ነው ማለት ነው። እንደዚህ መጠቀም ትችላላችሁ። ሌላ ቃላት መፈለጊያ ቃላት መፈለግ ብትፈልጉ ለምሳሌ እዚህ ጋር ፍቅር አልኩ። እንደምትመለከቱት ከሁሉም ምራፎች ላይ ቃላቶችን ሰርች በማድረግ ማግኘት ትችላላችሁ። ሌላ ፎንት ስታይልን ቀይር እስቲ። ይሄው ፎንት ስታይል በሚመቻችሁ መቀየር ትችላላችሁ። እንዲሁም እንዲ ዙም ማድረግ ትችላላችሁ። እንዲ ማድረግ ትችላላችሁ ማለት ነው። ማስታወሻ መጻፍ ብትፈልጉ ማስታወሻ፣ ሌላ አጋዥ መጻፍቶች እዚህ ጋር አሉ ማግኘት ትችላላችሁ ማለት ነው። ይሄን ይመስላል። በጣም አሪፍ ሶፍትዌር ነው። ስለዚህ በቀላሉ በሁሉም ኦፕሬቲንግ ሲስተሞች የመጻፍ ቅዱስ አፕሊኬሽን እንደዚህ መጫን ትችላላችሁ ማለት ነው። በቀጣይ በአሪፍ ቪዲዮ እንገናኛለን። ይሄ ቪዲዮ ለብዙ ሰው ስለሚጠቅም ላይክ አድርጉ። መልካም ቀን መልካም ጊዜ ይሁንላችሁ። ባይ ባይ።